በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁና ተባረካችሁ እግዚአብሔር ልጆች፣ የክርስቶስ ደቀ መዛሙርት፣ የክርስቶስ ተከታዮች፣ ቤተሰቦች፣ ወዳጆች ሁላችሁ ያላችሁበት በፍቅሩና በምህረቱ በሰላም ወለን በሰላም የምናደር አባት በሰማይ ስላለን ስሙ ብሩክ ይሁን። እንደምቆያችሁ እንግዲህ ቤተሰቦቼ፣ ይሄንን ቻናል ሰብስክራይብ በማድረግ ቤተሰብ እንድትሆኑ ደውል ምልክቱን ብታደርጉ ደግሞ በየኢሜይላችሁ መልእክቶች እንዲመጡ ይሆናል። ዘራችሁ ይባረክ፣ ቸርነቱ አይለያችሁ። እንግዲህ ሰሞኑን ከተለያዩ ቦታዎች በስልክ የአንዳንድ እህቶቼን እና የጥቂት ደግሞ ወንድሞቼን መልእክቶች ሳዳምጥ ከተረዳሁት ተነስቼ አንድ እግዚአብሔር ቃል በመንፈስ ቅዱስ አጋዥነት እንድንካፈል ነው የወደድኩት። ምንድን ነው? ብዙ ልጆች ዛሬም ድረስ ያለ መረጋጋት በጣም የመታወክ የሚጨነቅ ችግር እንደሚገጥማቸው በተለይ በውጭ ሀገር ያሉ እንደዚህ አይነት ችግር እንዳለ መለከታለሁ። እንደውም ኢትዮጵያ ውስጥ ያሉት በአንጻሩ በዚህ ችግር ብዙ የሚፈተኑ አይደሉም። ችግሩ ቢኖርም ግን እንደ ውጭ ሀገር አይመስለኝም። እና ይሄ የሰለጠነው ዓለም ያለው ሰውን የማስጨነቅ መንፈስ ምን ያህል ብርቱ እንደሆነ እና እንዴት አድርጎ የእግዚአብሔር ልጆች እንደሚዋጋ እመለከታለሁ። ግን የእግዚአብሔር ቃል ምንድን ነው የሚለው? የእግዚአብሔርን ጦር ዕቃ ልበሱ ነው የሚለው። ጠላት ሲያጠቃን ጦር ዕቃ መልበስ፣ ልብሱን መልበስ ያስፈልጋል። ልብሱ ያው የብረት ልብስ ከሆነ ቀስት ስለማይበሳው ጦር ስለማይበሳው ሰውየው ሳይሞት ልቡ ሳይወጋ ይቀራል። ክፍት ሲሆን ነው ልቡ የሚወጋው። እንደው ዝም ብሎ ሳይለብስ ሲወጣ በቀስት ይመታል። አሁን እኛ ኦርቶዶክሳውያን ክርስቲያኖች በዓለም ዙሪያ የምንኖር በእግዚአብሔር ቃል ስላላደግን ያው አብዛኛው ጊዜ እንማራለን፣ ግን የምንማረው ትምህርት በጥልቀት ስለማንከታተል ጠለቅ ያለ ነገር ላይ ልማድ ስለሌለን ብዙ ጊዜ ዓለም የጫነችብን ሀሳብ ይበልጣል በሕይወታችን። እና ሁልጊዜም ቢሆን ታውቃላችሁ፣ ኩባያው የተሞላውን ነው የሚይዘው። ጭንቀትና ሁከት፣ አለመረጋጋት፣ ፍርሃት፣ ነገ ምን ሆናለሁ ብሎ መግቢያ ማጣት፣ ከምድር ተነስቶ መንዘፍዘፍ፣ እንደዚህ አይነት ነገር የሚያጠቃን እኛ የተሞላነው ነገር ስለሌለ ነው። በተሻለ የተሻለ ነገር ሲሞላን ከፍ እንላለን። ለምሳሌ ባለውን ባዶ ከሆነ ሜዳ ላይ ይወድቃል፣ ጭቃ ላይ ይወድቃል፣ ማንም ይረግጠዋል። ንፋስ ሲሞላ ግን ተነስቶ አየር ለአየር ሰማይ ለሰማይ ይንሳፈፋል። የክርስቲያኖች ሕይወት ልክ እንደ ባሎን ነው። መንፈስ ቅዱስና ቃሉ ሞልቶ ከፍ ከፍ ያደርገዋል። ጎልማሳነቴን እንደ ንስር ያድሳል የሚለው ዳዊት፣ ንስር ወደ ላይ እየበረረ ወደ ጥልቅ ወደ ከፍታ እየሄደ ወደ ሰማያዊ ከፍታ ጥልቀት ድረስ እየበረረ ይመለሳልና እንደዚህ አይነት ሕይወት ባለቤት ነው የምንሆነው በእግዚአብሔር ቃል፣ የእግዚአብሔርን ቃል ወይም ጦር ዕቃ ስንለብስ ማለት ነው። የሚወረውርብን ተስፋ አስቆራጭ መንፈስ ሲመጣ፣ ያ ሰራዊት ሲከበን የተማርነው ነው የሚመልሰው። በምድረ በዳው በተራራው ላይ በዚህ በፈተናው ተራራ ላይ ጌታችን በቃል ነው ጠላትን ያሸነፈው። ያ ቃሉ በውስጡ ያለው ቃል ነው ጠላትን የረታለት። ስለዚህ የዋጥነው ነው የተመገብነው ቃል ነው ጠላትን የሚከላከልልን። ስለዚህ በእግዚአብሔር ቃል ራሳችንን በማሳደግ መበርታት አለብን። መቸኮል የለብንም። እንደ በአንድ ጊዜ የተረጋጋ እና ችግር የሌለበት ሰው ለመሆን የሰነበት ነው፣ ችግር ውስጥ ነው። የሆነ መሀል ላይ እግዚአብሔር ቃል መማር ስንጀምር እብድ እንላለን። በቃ በአንዴ ነገሮች ሁሉ ተስተካክለውልን ሰላም እንድንሆን እንፈልጋለን። ግን ቀስ እያለ ነው። አረሙ ይነቀላል፣ የራሱ ጊዜ አለው። ጌታ እንዳስተማረው እንክዳዱና ስንዴው አብሮ ስለሚያድግ እንክዳዱን እና ስንዴውን የሚለይበት የመከር ቀን አለው። ለእናንተ ለእያንዳንዱ በሕይወታችን የተተከለው የፍርሃት እንክርዳድ፣ ተስፋ የመቁረጥ እንክርዳድ፣ የተለያየ በቃ የመጨነቅ የመታወክ ምን ሆናለሁ የማለት እንክርዳድ ከእናንተ ከስንዴዎቹ ጋር አብሮ በቅሏል እና የአብሮ አድጓል። ሳታውቁት በዓለም ስንኖር አብሮን አድጓል እና ያ እንክርዳድ ደግሞ የሚነቀልበት ቀን አለው። አንድ ቀን እግዚአብሔር መላኩን ልኮ በቃሉ ይነቅለዋል። እስኪ ነቅለው መታገስ አለብን። ዝም ብለን እየተማርን ሁልጊዜ እየተማረን በእግዚአብሔር ቃል በእግዚአብሔር ጦር ዕቃ ራሳችንን መክደን አለብን። ይህ አንደኛው ነገር ነው።
ሁለተኛ ግን በትልቁ መለማመድ ያለብን ነገር ምንድነው? እግዚአብሔር ላይ ያለንን እምነት በደንብ መልመድ አለብን። አሁን እምነት ከስብከት ያለፈ ነው። እግዚአብሔርን ማመን የሚባለውን በተግባር መለማመድ፣ በእያንዳንዱ ጉዳይ እግዚአብሔርን ፈልጉት እስቲ። በእያንዳንዱ ጉዳይ ከእግዚአብሔር ጋር ተማከሩ። አንዳንድ ጊዜ ደፍራችሁ እንደው እማሆን በሚመስላችሁ ነገር ላይ ተማመኑ፣ እግዚአብሔርን ተስፋ አድርጉ። እና እንደዚህ አይነት የእምነት ድፍረት በጣም እንትን ያደርጋል፣ ውጤታማ ነው። እግዚአብሔር ይደርሳል። እና በጣም አስገራሚ እግዚአብሔርን በትንንሽ ነገሮች በትልቅ ነገሮችም የማመንን ነገር ተለማመዱ። በቃ አንድ ነገር ሲሆን ቆይ እግዚአብሔር ይሄን ነገር ያደርገዋል ለሱ ሰጥቸዋለሁ ብላችሁ እርግጠኞቹ እየሆናችሁ ተለማመዱ እምነትን። እምነት በራሱ ምን ያደርጋችኋል መሰላችሁ? የጸና ግንብ ነው፣ ውስጣችንን ይገነባዋል። ማምለጫ ግንብ ነው። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? በመዝሙረ ዳዊት መዝሙር 104 ላይ የማዕረግ መዝሙር የሚለው ላይ በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው ይላል። እንደገናም ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው ይላል። አሁን በእግዚአብሔር የታመኑ ሰዎችን እንደማይታወቁ እና ለዘላለም እንደሚኖሩ ተራሮች ይመስላችኋል። አሁን ተራራ አይታወክም ማለት ነፋስ አያወዛውዘውም፣ እንደምታውቁት ተራራ ጎርፍም አይወስደውም። ለዘላለም ይኖራል ማለት መሬት እስካለች ድረስ ተራራ ይኖራል። ለምን? የተራሮች እድሜ ከመሰረታቸውና ከተተከሉበት አለት የተነሳ ረዝመቱን ለማሳየት ነው። እና ያመነ ሰው እንደ ተራራ ነው፣ ይዞ መሬት ይዞ ነው የሚኖረው። እግዚአብሔርን ስታምኑ መሬት ትይዛላችሁ፣ መሰረት ነው የሚኖራችሁ። እና መሰረት ያለው ሰው ደግሞ ንፋስ ሲነፍስ አይወዛወዝም። ይመጣል ንፋስ አጠገቡ። እንደውም ከባድ ንፋስ ያለው ተራሮች ላይ ነው። ታውቃላችሁ፣ ከተራሮች ላይ ጉሞዎች፣ ንፋሳት፣ ደመና ሁሉ ብዙ ቅርብ ነገሮች አሉ። ግን እነዚህ ነገሮች ሁሉ የተራሮችን መልክ አይቀይሩ፣ ቁመናቸውን አይቀይሩ። በእግዚአብሔር ማመን እንደ ተራራ ይተክላል ነው የሚለው ዳዊት። ያውም ደግሞ የአንድ ዓመት ጽናት ሳይሆን የዘላለም ጽናት ይሆናል ነው የሚለው። እንዴት ድንቅ ቃል ነው! ዘንድሮ 2020 ላይ ጸንተ ከሆነ 2021ም ትጸናለ፣ 2030ም በእኔ ህይወት ካለ ትጸናለ ማለት ነው። ለዘላለም እንደሚኖሩ ተራሮች ማለት ዛሬ መጽናት ከጀመርክ በእምነት ነገ ምነ ነው። ይሄ አሁን ስለ እምነት ጽናት መነገራችን ምን አይነት እምነት ጽናት ነው? በሃይማኖታችን ወደ ሌላ ሃይማኖት መዘዋወር ምናምን በሚለው አስተሳሰብ ውስጥ አይደለም አሁን የምናገረው። እግዚአብሔር አለ ብለን በእምነታችን ውስጥ የምናምነው አምላክ ለእኔ ይበቃል የማለት ልምድ ነው። ይሄ እምነት የምለው እሱን ለእኔ ይደርሳል፣ እኔን ይረዳል፣ ያግዛል፣ ቤቴን ያግዛል፣ ሀገሬን ያግዛል፣ አገልግሎቴን ቤተክርስቲያንን ያግዛል፣ መሪዎቼን ያግዛል። እንዲህ አይነት እምነት የጥንቶቹ እስራኤል አባቶች የተመሰከረላቸው በዚህ እምነታቸው ነው። ራን 11 ላይ እንደምናነብ በዚህ እምነታቸው ነው፣ በእምነታቸው የተመሰከረላቸው የተባለ በእግዚአብሔር ላይ ያላቸው መጓደድ ማለት ነው። እንደዚህ አይነት ሰዎች ስንሆን ሰዎች እንዲህ አይነት ልምምድ እግዚአብሔር ላይ የመተከል ልምምድ ድርቅ ያለ እምነት ሞኝ እምነት ማለት በአመክንዮ አይደለም ማመን ያለብን፣ በሞኝነት እምነት አንዳንዴ ከአመክንዮም ያለፈ ነው። ያለፈ እኮ ነው። ምክንያቱም በምድረ በዳ እስራኤል ጠማኝ ሲሉ ምንድን ነው ያለው እግዚአብሔር? እሺ ያስከውን ድንጋይ ምታው፣ በበትር ውሃ ይፈሳል፣ ቧንቧ ይሆናል አለ፣ ምንጭ ይሆናል አለ። አሁን በአመክንዮ ልክ ነው? ድንጋይ እንዴት ላይ መነጭ ይችላል? ሙሴ አመነ፣ ድንጋዩንና በትሩን ሲያገናኝ ውሃው ይንጨቀጨቅ ጀመር። እምነት ከአመክንዮም በላይ ነው። እና አንዳንዴ እንደ ሞኝ ማመን ያስፈልጋል። እንደ ሞኝ ማመንን እንዳታፍሩ፣ እንዳትሳቀቁ እንደዚህ ስላባ ከራሳችሁ ልብም ጭምር ጋር ነው መታገል ያለብን። አሁን የወላችሁ ትልቁ ጠላት የራሳችን ልብ ነው። እንደ ራሳችን ልብ ጠላት የለን። ሰው እንደገዛ ልቡ ጠላቱ በፍጹም። እና ከራስ ልብ ነው መጠንቅ ያለብ። ምንድነው? በዚህ በቁጥር 8 መዝሙሬ ላይ አንድ ግጥም አለ።
ምናልባት ሰማኩስ ሰምታከስ ሊሆን ይችላል ማን ነው የለህም የሚልህ በሚለው መዝሙር ላይ ምን ይላል? አትስጠኝ ጌታ ለራሴ ለማስተዋሌ ገደል ማስተዋሌ ገደል ነው ራሴ ጠላት ነው ለራሴ እምነቴን መጀመሪያ የሚቃወመኝ ራሴ ነው ውጣ እግዚአብሔርን አምነህ ተነስተህ ውጣ ጸልይና በጉዳይ ላይ ተነስተህ ወደ መተንፈልግበት ጉዳይ ውጣ ሲልህ የልብህ እምነት ሌላው አይምሮ ደግሞ በአመክንዮት የተመሰረተ አይምሮ ደግሞ አንተን እኮ ሰው ያቀን ቋንቋ እኮ አትችልም ነገሮችን እኮ አላስተካከልክም አላሟላህም ብሎ ይመልሳል የገዛ ልብህ የእምነት ጠላት ይሆናል ለዚህ ነው ጠይቡ ሰለሞን በገዛ ማስተዋል አትደገፍ የሚለው እና በመጀመሪያ ከራስ እንደውም ልንገራችሁ ሰው ከራሱ ከተጠበቀ በደም ማመን ይችላል ድርግም አርጎ የሚያምን ሰው አለ ራሱን ያሸነፈ ሰዋሳቶቹ ሁሉ ለእምነቱ የሚታዘዙለት ሰው አለ እግዚአብሔር አለ ሲል በቃ እግዚአብሔር አለ አሁን ኤልሳቤጥን አትበትም ዘካርያስ በመቅደስ ውስጥ መልአክ ነግሮት ነው ያላመነው ኤልሳቤጥን ስትመጽ ሲነግራት ግን ዲዳ ነው ዲዳ ባሏ የነገራት ተናጋሪው መልአክ በእግዚአብሔር ፊት የሚቆሙ ቅዱስ ገብርኤል ነግሮት ያላመነው ሰውዬ ሚስት ዲዳ ባሏ ነግሯት ነው ያመነችው ወንድ ልጅ ትወልጃለች ብሎ ሻር ሲላት አምና አሜን አለች መላ ህዋሳቶቿ ተስማምተው እግዚአብሔር ሐሳቡን ሲቀበሉ ጽንስ ጸነሰች አሮጊቷ ጸነሰች ሽማግሌቷ ሴት ጸነሰች ማህፀኗ በእምነት ጽንስ መቋጠር ቻለ አያችሁ ሰው ራሱን ሲገዛና ሲራሱ ውስጥ ያለውን አይሆንም አይቻልም የሚለውን መንፈስ ሳስተካክል ማመን ይጀምራል ይሄ ነገር የሌለባት ይሄን ነገር የሌለባት በጣም የሚገርም ልብ ያላት የጌታችን እናት መቤታችን ቅድስት ድንግል ማርያም ናት መቤታችን ቅድስት ድንግል ማርያም ቀድማ ራሷን እንደካደች ነው የሚሰማኝ ራስህን ክደና ለሌ ልትሆን ከተገባ አይደል ጌታ ያለን የሚጮኸው ራስህ የሚቃወምህ ራስህ ለእምነት እንዳትታዘዝ የሚያደርግ ራስህ አቃሎ ባይ ራስህ በአመክንዮ የሚያምነው ራስህ ሁልጊዜ ነገሩን በፍልስፍና በሳይንሳዊ መረጃ መደገፍ የሚፈልገው ራስህን ክድኸውና እሱን ክደና ና ሞኝ ሆነና እንደ ቃል ይደረግልኝ ብለና እኔ ባሪያ ነኝ ብለና ያን ጊዜ ተአምር በህይወት ውስጥ ይፈጸማል ይሄ ነው እምነት የሚባለው እግዚአብሔር ላይ ያለን እርግጠኝነት በትንሽም በትልቅም ነገር እርግጠኞች መሆን አለብን። ሰሞኑን ከጓደኞቼ ጋራ ለነዚህ ለአገልጋዮች የሚሆን ተሰብስበን ሶስተነን ከና ቆጭ ብለን ለአገልጋዮች ሊስት ጽፈን በጣም ብዙ ሊስት ጻፈንና እንመዘግባለን ለከሌህኛል ይሰጥ ይያልን እንቆጥራለንና አጋጣሚ ገንዘባችን አነሰ ያለን ሰው ብዙ ሆነና ገንዘባችን አነሰ እና በኋላ ከሶስታችን አንዱ ቆይኔ አበድራችሁ እኔ አበድራችሁ ከዛ ደግሞ ሲመጣላችሁ ተሰጥኛላችሁ አለ ተሞልቶ ያው ችግረኞቹን መደገፍ ስላለበት ማለት እንደገና ደግሞ ሌላኛው ማከለ ያለው ደግሞ የለም እንዳታበድረን እግዚአብሔር ብድር አይፈልግም የሰው አበድሮ ታያቅ ማለት ጸጋ ነው አንድ ሳምንት እንጠብቀው እግዚአብሔር ሌላ ምንጭ አመጣልናል እንዴም በጣም ብዙ ሰዎች አሉና እነሱን እንረዳበታለን አለ ይሄ ሰው ይሄንን ያለው አምኖ ነው ያኛውን በቅድነትና በደግነቱ ነው እንዳለው ይወላችሁ እንዳለው ከሶስት ቀን በኋላ ሚበቃንን ገንዘብ ደግሞ አገኘን እና ተገረምን ስልክ ቴሌኮንፈረንስ አድርገን አውራን እግዚአብሔርን ስራ አሁን ይወላችሁ ይሄ እምነትን ያሳድጋል እና እግዚአብሔርን ስራ ይወላችሁ አጠገባችሁ ማየት ከፈለጋችሁ ታዩታላችሁ አጠገብ እግዚአብሔር ይላል ዳይ በቀኜ ነውና አልታወክም ነው የሚለው አጠገብህ እና ምን ልላችሁ ፈልጌ ነው የመታወክና የመጨነቅ መንፈስ ያለብን ሰዎች ይሄ ትልቁ ችግር ነቅሎ ከኛ የሚሄደው ማመን ስንጀምር
ያመንን እንደሆነ ቅድም እንዳለ ዳዊት ያው በእግዚአብሔር የታመኑ በኢየሩሳሌም ዙሪያ እንዳሉ ተራሮች እንደጸኑና ለዘላለም እንደማይታወቁ ተራሮች ናቸው። ያው በቃ ያው ምንም ቢፈጠር ያው ገንዘብ ቢወድምበት ያው እናት ብትሞትበት ያው ልጅ ቢሞትበት ያው ወንድም ቢሞትበት ያው የሆነ ነገር ቢዘጋበት ያው ያው በቃ በእግዚአብሔር ላይ በችሎታው ላይ ጭክን ብሎ ያመነ ተራራ ይሆናል ነው የሚለው። እግዚአብሔር አለልኝ ብሎ የሚያምን ሰው እግዚአብሔር አለ ሃይማኖታችን ነው። እግዚአብሔር አለ ግን እምነት ነው። ይሄ አለልኝ ማለት ይሄ አለ ያለው አምላክ ለኔም አለ፣ ቤቴ አለ፣ ጠረጴዛዬ ላይ አለ፣ መሶቤ ስራ አለ፣ ትራስጌ የሽተኛ አልጋዬ ስራ አለ፣ አልጋዬ ጋር አለ፣ ስነዳ መኪና ውስጥ አለ፣ የስራ ቦታዬ ላይ ሰው የሚተራመስበት አዳራሽ ውስጥ ጌታዬ አጠገቤ አለ፣ በቀስቴ በሰልፍ ፊት አለ፣ ሐኪም ቤት ስሄድ በሕክምና የጸበል ስሄድ በጸበል ፊት አለ ማለት አለልኝ አጠገቤ ነው ማለት። እንደሱ አይነት ልምምድ ያስፈልጋል። እምነት ልምምድ ነው። እምነት በተደጋጋሚ የምናደርገው ነው። ስናደርገው ልባችን ያንን ነገር እያመነ ይመጣል። በእግዚአብሔር ላይ የመደገፍን ልምምድ አይምሯችን ይቀበልና ሙሉ ለሙሉ እግዚአብሔር ይችላል የሚል ሰው እንሆናለን። ያን ጊዜ እኮ ነው ተራራ እንኳን መፈንቀል የሚችል ጽኑ ኃይል የምንቀበለው። እነ ኤልያስ ሰማይን የዘጉት በእምነት ነው። በጣም የሚገርም ተአምራትን እነ ሙሴ ሲሰሩ የነበሩት ውሃው ላይ እጁ ሲዘረጋ በታላቅ ነፋስ ውሃው ሲከፈል ያየነው በእምነት ነው። በእኔ የሚያምን አዳል ጌታ ያለው ከእኔም በላይ እኔ የምሰራውን ደግሞም ከእኔም በላይ ይሰራል ነው እኮ የሚለው። እና ይሄ የጭንቀት ማዕበል የሚያላትመን ሰዎች ችግሩ ቶሎ እንዲፈታ በተአምራት መፈለግ የለብንም። አሁን እኔም ዝም የምረዳው ከገዛ ወገኖቼ ከቤተሰቦቼ ከክርስቲያን ቤተሰቦቼ የማየው ምንድን ነው? ችግርን ከችግር ቶሎ ለመውጣት መቸኮል ነው። መቸኮል በራሱ ፈተና ነው። አለመረጋጋት፣ መቸኮል በራሱ ፈተና። አንዳንድ እግዚአብሔር ፊት ጌታ ፊት ሁሉ ነገር በተአምራት አይስተካከልም፣ በሂደትም ይስተካከላል። ምሳሌ ልስጣችሁ። ከደቀ መዛሙርቱ መካከል አንዱ ቶማስ ይባላል። ቶማስ ሰዱቃውያን ከሚባሉ የአይሁድ ማህበረሰብ የወጣ ሰው ነው። ሰዱቃውያን ደግሞ ዶግማቸው፣ ነገረ እምነታቸው ከሞት በኋላ ህይወት የለም ባዮች ናቸው። በፍጹም መላእክት የሚባሉ የመንፈስ የሚባል የለም፣ እንኖራለን እንሞታለን ብለው ህግ አራዊት በሆነ ስርዓት ነው፣ በህግ አራዊት ነው ሰውን ቀርጸው ያስቀመጡት። ሰው ልክ እንደ አራዊት ይኖራል ይሞታል ብለው የሚሉ ናቸው። እና በዚያ ውስጥ ያደገ ነው እንግዲህ። የካህናት አለቆቹ ሁሉ እንደዚህ ነበሩ በዛን ዘመን። አሁን ቶማስ ይህንን ሰውዬ ይዞ ነው ወደ ጌታችን የመጣው። እና ከጌታችን ከኢየሱስ ክርስቶስ ጋር ሲኖር ይሄ ሰውዬ አብሮታል። ያላመነው ይሄ ትንሣኤንና ሙታንን ትንሣኤ ሙታንን የማያምነው ቶማስ አብሮታል። ዲዲሞስ የሚባለው ቶማስ ጌታን ይከተል ነበር። አብሮት ግን ያኛው ከሃዲውም ሰውዬ አብሮት ነበር በልቡ። እና ስንት ዓመት ነው አብሮት የሆኑ? 3 ዓመት ተኩል። ቶማስ እስኪቀየር ድረስ ስንት ዓመት ፈጅቷል መስላችሁ? 3 ዓመት ተኩል። ግን ሁልጊዜ ቃሉን ይሰማል፣ ተአምራቱን ያያል፣ ትንሣኤውን በስብከት ይሰማል። በኋላ ጌታ ተነስቶ ከሶስት ዓመት ተኩል በኋላ በዝግ ቤት ተገልጦ እጁን ዘርግቶ ቶማስ ና፣ እጆችን በእጆች ጭንካር ውስጥ አግባ፣ በጎኔ ጦር ውጋት ውስጥ አግባና እመን ሲለው ነው ያኔ ያኛው መጥፎ ቶማስ ማያምኖ ቶማስ ከሶ ተገፎ የወደቀው አዲስ ሰው የሆነው ለካ ከሞት በኋላ ህይወት አለ ብሎ ሙሉውን የክርስትና እምነት ያመነውና የተደላደለው ያኔ ነው። አሁን በቶማስ የህይወት ለውጥ ውስጥ ስንት ዓመት እንደፈጀ ይሁ 3 ዓመት። እና ሰሞኑን ትምህርት ጀምራችሁ በቃ ሰሞኑን ካልተለወጥኩኝ ብላችሁ ግርግር አትፍጠሩ። ቤተሰቦች መፈለጋችሁን ከችግር መውጣታችሁን አደንቃለሁ። እግዚአብሔር ደግሞ ፍላጎታችሁን ያያል። እሹ ፈልጉ ይሰጣችሁማል ነው የሚለው እግዚአብሔር ቃል። መፈለግ ሁልጊዜም ቢሆን የመጀመሪያ ነገር ነው። መቸኮል ግን የዲያብሎስ ፈተና ነው። እናንተ ስትፈልጉ ዲያብሎስ ያስቸኩላችኋል። ሁሌ ችኮላ አደጋ አለው። አትቸኩሉ።
የጭንቀት የመታወክ የመፍራት መንፈስ ያለባችሁ ሰዎች ምንድነው ማድረግ ያለባችሁ? እምነት ልንተለማመዱ ቀድም እንዳልኩት በትንሽ በትልቁ እግዚአብሔር አስገቡት። ቀድም ወንድሜ የሰማኩት ወንድሜ እንዳለው ግድ የለም አንበደር 3 ሳምንት አንድ ሳምንት እግዚአብሔር እናንየው። አሁን ይሄ ምን ስራ ይፈልጋል? በቃ አለ 3 ቀን አልቆየም እግዚአብሔር ሲመጣ አያችሁ። እና ትንሽ ነገር ነው የሚፈልገው እግዚአብሔር እኛ ጋር ለመምጣት። ምንድነው ይሄ የትራንስፖርት ወጪ የሚጠይቅ እንግዳ አይደለም። ብቻ ፈልጉት ቤታችሁ አጠገባችሁ ታገኙታላችሁ ይሰራ። ይሄ ደግሞ እግዚአብሔር አለልኝ ማለት ነው ያለማምደናል። እግዚአብሔር አለልኝ ስንል ግን ባለን ጊዜ የተስፋ መቁረጥ ሰራዊት በራሱ ተስፋ ይቆርጥና ተሆነ ይሄዳ። በቃ እግዚአብሔር አላ ወነት እኮ ነው ይጠብቃል ይደግፋል ይሰማላ። ስለዚህ በእግዚአብሔር ያመኑ በኢየሩሳሌም ዙሪያ እንዳሉ ተራሮች ለዘላለም የጸኑ ይሆናሉ የሚለው ቃል እንደዚያ ነው። የዘላለም አማኝ የተረጋጋ ተደላደለ። ትናንትና አቤት የባለፈው ህይወቴ ጭንቀት ነበር እንዲህ ነበር፣ እግዚአብሔር መጥቶ ጎበኘኝ፣ ድንጋይን ከላይ አንከባለለ የምትሉበት ቀን እስኪመጣ መታገስና መጠበቅ ደግሞ ሁልጊዜ እየተማራችሁ የጦር ዕቃውን መልበስ ነው። እንግዲህ ይህንን በደንብ እንደተረዳችሁ ተስፋለኝ። ጊዜን መታገስን ደግሞ መማርን ሳያቋርጡ በራስ ላይ መፍረድ ስራ ውስጥ እንድትገቡ ያደርጋችኋል ሰይጣን። ምንድን ነው እግዚአብሔር ፍርድን ለወልድ ሰጠው አይደል? ለልጁ ሰጠ። በማንም ላይ አብ እንኳን አይፈርድም ይላል። ለልጁ ሰጠው ብሎ ፍርድን ለእናንተ እንደሰጠ አድርጎ ጠላት የፍርድን በትር ይሰጣችኋል። በራሳችሁ ላይ እንድትፈርዱ ተዩ። በቃ አትማሪ። ማትለወጭ ከሆነ ባሰማ ይሻልም፣ ፍርድ ይሆንብሻል ይልሻል። በራስሽ ላይ ያለመማር ፍርድ እንድትፈርድ ያደርጋል። ስለዚህ የምትማሪውን ወንጌል ትዘጊያለሽ፣ ቤተክርስቲያን መሄድ ትዘጊያለሽ፣ ታቆሚያለሽ፣ መጸለይ ታቆሚያለሽ፣ ንስሐ አባትሽ ጋር መሄድ ታቆሚያለሽ። ዝግትግትግት ያደርገዋል። በራስሽ ላይ ፈራጅ አድርጎ ይሾምሻል። አዎሽ፣ እግዚአብሔር በአንቺ ጥፋት ላይ ራስሽ ተጠያቂ እንዲያደርግሽ ለማድረግ ፈልጎ ነው። ምን መሰላችሁ? አንዳንዴ ወንጀለኛ ሰው አስፈርሞ ነው የወንጀል ተባባሪ የሚያደርግህ። በሆነ ዘዴ ያስፈርምህና ከታሰረ አብሮ ይዘብ እንጦሮጦስ ነው የሚገባው፣ አንተም አብሮ ትገባለህ። አስፈርመዋለህ። ይህ ሰይጣናዊ መንገድ ነው። ሰይጣን እንደዚህ ነው የሚሰራው። በመጀመሪያ እኔ ማረባለኝ ተስፋ የለኝ እንድት ያሳምንሻል፣ ወይ እንድትል ያሳምናል። ከዛ በኋላ ሙሉ ለሙሉ ራስህን ታገላለህ እግዚአብሔር። ከዛ በራስ ላይ እንድትፈርድ ያደርጋል። በየቀኑ ራስን ትገለዋለህ፣ በቃልህ፣ በንግግርህ፣ በሀሳብህ። ያኔ የገደለው ማን ነው ቢባል ራስህን የገደልከው። እግዚአብሔር ፍትሐዊ አምላክ ነው፣ የሚፈርደው አንተ ላይ ነው። ራስን ስለገደልከው ይፈርድብሃል። ፍርድን የሰጠ ለአንተ ማንም አልሰጠህማ፣ ገዳይ አድርጎ ራስህ። ስለዚህ ጠላት በገዛ እጅ አስፈርሞ ራስን ሊገል ይችላል። ተስፋ ሊያስቆርጥ ሲፈልግ፣ በራስ ላይ እንድትፈርድ ሲያደርግህ፣ መጥፎ ፍርድ ምላችሁ ራስን ማየት ሳይሆን ይሄ መጥፎ ፍርድ አንተ ዋጋ የለም፣ ትምህርቱ የሚቅርብህ፣ ስብከቱ የሚቅርብህ፣ ቤተክርስቲያኑ የሚቅርብህ፣ ንስሐ አባቱ የሚቅርብህ፣ ንስሐ አባቱ የሚቅርብህ እያለ ሲል ጠላት እሺ እያልክ ስተውለት መጨረሻ ላይ ራስ እንድትገለው ነው የሚያደርግ። ከዛ በዛ ሰውዬ ሞት፣ በአንተ ሰውዬ ሞት ራስ ተጠያቂ ትሆናለህ ማለት ነው። እና በጣም መጠንቀቅ ያስፈልጋል። በራስ ላይ ከመፍረድና ቸኩሎ ነገሮችን ከመዘጋጋት ይልቅ እግዚአብሔርን መጠበቅ እንደንባቆም በመጠበቅ ያለ ቆም ይጠብቃሉ። እየሰማው ተለውጣለህ ሲባል ሰምቻለሁ፣ ሙጭጭ ካልባረክኝ አለቅህም ብሎ መጽናት እንጂ ግራና ቅኝ እያሉ ህይወትን መረበሽ አይገባም ነው። ቤተሰቦች፣ ጸጋው ይደግፈን፣ ቸርነቱ አይለያችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ቤተሰቦች፣ ይህንን ቻናል ሰብስክራይብ አድርጉት። ያላረጋችሁት ሰላም ሁኑ። ቀሲስ አሸናፊ ነኝ።